ከሁለት ዓመት በፊት በኮቪድ ምክንያት የተቋረጠው የኩላሊት ንቅለ ተከላ አሁንም አለመጀመሩ ለእንግልት ዳርጎናል ሲሉ የኩላሊት ህመምተኞች ቅሬታ አቀረቡ። ሄኖክ ደጉ ይባላል። የኩላሊት ህመምተኛ ነው። ከዚህ ቀደም የከባድ መኪና አሽከርካሪ ነበር ሲሆን ከአራት ዓመት ቀደም ብሎ ዲያሊሲስ እንደጀመረ ይናገራል። በፊት የከባድ መኪና ሹፌር ነበርኩኝ። ያው በዚህ በሽታ ምክንያት መቼም ያው ይታወቃል ስራ መስራት አይቻልም እና ያው ለአራት ዓመት ያህል ዲያሊሲስ እያደረኩኝ ነው ያለሁት። በሳምንት 3 ጊዜ ነው የማደርገው። ለአንድ ጊዜ ወደ 2500 አካባቢ ነው የምንከፍለው እና በጣም ከባድ ነው ወጪው። ያው በኢትዮጵያ ህዝብ እርዳታ ነው እስካሁን ድረስ ያለ ነው። የመድኃኒት ወጪውም ከባድ ነው። ያው መንግስት ቢተባበረን ያለው ነገር እንደዚህ አርጉን። ስለ በሽታው ያው መናገር ይከብዳል። ያለው ነገር ጠቅላላ ማለት ማውራት ይከብዳል። እንደዚህ ብለሽ ልታወሪ አይቻልም። በጣም ከባድ ነው። በገንዘብ ላይ ተንጠለጠለ ህይወት ነው የያዝነው። ገንዘብ ካለሽ ትኖሪያለሽ፣ ገንዘብ ከሌለሽ ትሞቻለሽ። ስንቶች በጣም ብዙ ሰው አጥተናል። በሳምንት 3 ጊዜ ዲያሊሲስ እንደሚያደርግ የሚናገረው ሄኖክ ከኔ የባሰ የኑሮ ደረጃ የሚገኙ ታማሚዎች ለጥበትም የሚሆን ገንዘብ አጥተው ይቸገራሉ ብለዋል። መንግስት ለኩላሊት ህመምተኞች ትኩረት በመስጠት በኮቪድ-19 መከሰት ሳቢያ የተቋረጠው ንቅለ ተከላ እንዲጀመር ጠይቋል። ንቅለ ተከላውን መንግስት ቢጀምርልን የተሻለ ነገር ነው። ማለት ዶነር ያለው ሰው ኩላሊት ያገኘ ሰው ንቅለ ተከላ ወጪው ውጪ በጣም ከባድ ነው እና ያይታወቃል። ከ2 ሚሊዮን ምናምን ብር በላይ ነው የሚጠየቀው እና ያንን አቅም የለን። ኢትዮጵያ ውስጥ እየሰራሽ እንዴት አድርገሽ እንደዛ አቅም ይኖርሻል? እና መንግስት ጋር ያለው ነጻ ስለሆነ ያን እሱ ነገር የቆመው ነገር ቢቀጥል እና ቢጀምር በጣም ጥሩ ነው። ያው አሁን ካለችበት ከሀገሪቷ ሁኔታ አንጻር ምናምን ኮቪዱ ምናምን ተጨማመረና ነገሮችን የበለጠ ውስብስብ አደረገው፣ በጣም ውስብስብ አደረገው እና ማህበሩን በዚህ ጠንክሮ መንግስት ላይ ጫና ብናደርግ እና መንግስት የሆነ ነገር ቢፈጥርልን ደስተኛ ነን። የኩላሊት ህመምተኞች እጥበት በጎ አድራጎት ድርጅትም መቋረጡ ችግር እየፈጠረ መሆኑን አንስቷል። መንግስት አቅም ለሌላቸው ህመምተኞች እያደረገ ያለው ጥረት መልካም የሚባል ቢሆንም በኮቪድ-19 ወረርሽኝ ሳቢያ የተቋረጠው እጥበት አለመጀመሩ በርካቶችን ለእንግልት ዳርጓል ሲሉ የበጎ አድራጎት ድርጅቱ ስራ አስኪያጅ አቶ ሰለሞን አሰፋ ላሻም ተናግረዋል። የኩላሊት ህመምተኞች በአሁኑ ሰዓት በጣም ከፍተኛ ጫና ላይ ነው ያሉት። እንደሚታወቀው ደግሞ የኩላሊት ህመም ሀገራችን ላይ ስጋት ከሆነ ውሎ አድሯል። ህክምናውም በጣም ከባድ ነው። በዚህ የተነሳ በእንቅርት ላይ ጆሮ ደግፍ እንዲሉ ደግሞ የህክምናው ከባድ መሆን ህመምተኛውን የባሰ ሰቆቃ ውስጥ ከቶታል። ብዙዎቹ ቤታቸው ውስጥ ሆነው በህመሙ እየማቀቁ ሲሞቱ ይታያል ህይወታቸው ሲያልፍ እና ለዚህ ዋናው መፍትሄና ትልቁ የሚባለው እንግዲህ የኩላሊት ንቅለ ተከላ ነው። የኩላሊት ንቅለ ተከላ እስከሚያደርጉ ድረስ ደግሞ ዲያሊስ ማድረግ ግድ ይላል። ስለዚህ የኩላሊት ንቅለ ተከላ ለማድረግ ያው ሰዎች ኩላሊት ያገኙና ወረፋ ይዘው እየጠበቁ ከዛሬ ነገ ይጀመር ብለው፣ ምክንያቱም ሀገራችን ላይ የኩላሊት ንቅለ ተከላ በነፃ ነው ጳውሎስ ሆስፒታል የሚካሄደው። ስለዚህ ያንን ነገር ከማሳካት አኳያ ሁሉም ህመምተኞች ገንዘባቸውን እንዳይጨርሱ መጥተው እኛ ጋር ሁሌ ያለቅሳሉ። ምክንያቱም እስካሁን አልተጀመረም ይሄ ፕሮግራም። እኛ ደግሞ በዲያሊሲስ ገንዘባችን አለቀ፣ ሰው የሰጠን ብር እያለቀ ነው፣ ስጋታችን በጣም ጨምሯል ስለሚሉ ይህንን ከሚመለከታቸው አካል ጋር ተነጋግረናል፣ ከመንግስት አካል ጋር ተነጋግረናል ከሚመለከታቸው ጋር። ግን እስካሁን ድረስ ዛሬ ነገ ምናምን የተባለ ምላሽ አልተሰጠም። አሁን በአስቸኳይ እንዲጀምሩ ትናንትና አንዱ የጋዜጣዊ መግለጫ ያዘጋጀ ነው አንዱ ምክንያት ለሚመለከተው አካል ሁሉም የሚመለከተው አካል ሰምቶ አክሽን እንዲወስድና ቶሎ እንዲጀመር ለማስደረግ ነው። ሁለተኛው ደግሞ እንዳጠቃላይ ደግሞ አሁን እንደሚታወቀው ኩላሊት ምንም ንቅለ ተከላ ቢጀመርም ኩላሊት ደግሞ ያጡ ማለት ህመምተኞች አሉ የሚሰጣቸው። ምክንያቱም እኛ ሀገር ህጉ ከቤተሰብ ካልሆነ በስተቀር መውሰድ አይቻልም። ስለዚህ ያን ከግምት ውስጥ በማስገባት ለምንድን ነው ኩላሊት ከሞተ ሰው ልክ ሌሎች ሀገር እንደሚደረገው ዲዚዝ ዶነር የሚባል አለ እና እንደዛ ኦልሬዲ ዶክመንቱ ተዘጋጅቶ አልቋል። ሁሉ ነገር ቀርቧል ለሚኒስትር ኦፍ ሄልዝ። ሚኒስትር ኦፍ ሄልዝም ደግሞ ወደ ሚኒስትር ኦፍ የሚኒስትሮች ምክር ቤት እንዳደረሰው ሰምተናል። ቶሎ የህግ ማዕቀፍ ከዛሬ ነገ እናወጣለን ነው የሚባለው እና የህግ ማዕቀፍ ካልወጣ ይህን ነገር ተግባራዊ ማድረግ ስለማይቻል የተወካዮች ምክር ቤት ቶሎ የህግ ማዕቀፍ አውጥቶልን ወደ ተግባር ተገብቶ ሰው ወዶና ፈቅዶ በህይወት እያለ ኩላሊቴን ልክ አይን ባንክ ኮርኒያ እንደሚሰጠው ሰጣለሁ ካለ ምንም ችግር የለውም። ስለዚህ በዚህ መልኩ ብዙ ሰው ማዳን ስለሚቻል እሱ ላይ ሞር ትርከት እንዲደረግና ቶሎ የህግ ማዕቀፉ እንዲወጣ መንግስት ጠይቀናል።
ማህበሩ ሲመሰረት መስራቾቹ 42 ሰዎች የነበሩ ቢሆንም በአሁን ሰዓት ሁሉም መስራቾች በህይወት የሉም። ይህ ደግሞ በሽታው ምን ያህል ከባድ እንደሆነ ያሳያል ያሉት የበጎ አድራጎት ድርጅቱ ኃላፊ፣ በመሆኑም ሁላችንም ወደ የቤታችን እየመጣ ያለውን በሽታ በጋራ እንከላከል ሲሉም መልእክት አስተላልፈዋል። ከሶስት ብር ጀምሮ ማንኛውም ሰው ድጋፍ አደርጋለሁ ለኩላሊት ህመምተኞች የሚል መጥቶዛ። ሁለተኛ የአገራዊ ጥሪ ላይ ማለት የስጦታ ቀን ነው ያኔ ጥር 26 ለኩላሊት ህመምተኞች እና ማንም ሰው ካልተመቸው ደግሞ አንድ ካልተመቸው ለመምጣት፣ ምክንያቱም አንድ ቀን ስለሆነ ያዘጋጀ ነው ከጠዋቱ 3 ሰዓት እስከ 12 ሰዓት የሚቆይ ነው። ምናልባት ካልተመቸው እንዲሁም ደግሞ ከጊዮን ራቅ ያለ ቦታ ያለ ለምሳሌ አዲስ አበባ ጥጉ አካባቢ ያሉ ወደ አዲስ አበባ ዙሪያ ያሉ እነዛ በጣም ሩቅስ ሊሆንባቸው የሚችሉ ሰዎች እዛ ድረስ መጥተው መስጠት ባይችሉ እጃቸው ላይ ባለው ሞባይል በመጠቀም 8582 ላይ ኤብሎ መላክ ይችላሉ። ካልሆነም ደግሞ በዚህ በሞባይል ባንኪንግ በኢትዮጵያ ንግድ ባንክ 10091822559 ነው የንግድ ባንክ አካውንታችን፣ በዛ ትራንስፈር ማድረግ ይችላሉ። ብዙ ሰዎችም ሊረዱን ሲፈልጉ ያንን እንደሚጠቀሙ ስለማቅ በዚህ መልኩ መጠቀም ይቻላል። በኮቪድ-19 ወረርሽኝ ሳቢያ የተቋረጠው የኩላሊት ንቅለ ተከላ መቼ ይጀመራል ስትል በጤና ሚኒስቴር ጉዳዩ ወደሚመለከተው ክፍል ተደጋጋሚ የስልክ ሙከራ ያደረገችው አሻም በተራዘመ ቀጠሮ ልታገኛቸው አልቻለችም። ከዚህ ቀደም ኮሮና የሸፈናቸው ህመሞች በሚል አሻም ባዘጋጀችው መሰናዶ የወረርሽኙን መከሰት ተከትሎ ሚኒስትሩ ትኩረቱን ወረርሽኙ ላይ ማድረጉን ገልጾ፣ በሂደት ግን ሌሎችን ዘርፎች ሙሉ በሙሉ ወደ ቀደመው አገልግሎት እንደሚመለሱ ገልጾልን እንደነበር አይዘነጋም።